ማክሰኞ ነው አገልግሎት ነበረኝና ደክሞኝ ስለነበረ ማክሰኞ ነበር የተላኩትኝ ወደዚህና ግን ጌታን ደከመኝ ብዬ ስላልኩት ነው ወደ ዛሬ መጣሁትና ወደ ስልምታ ሰፊ እርሻ ነው በጣም ትልቅ እርሻ ነው እዛ ላይ ሆኗል እርሻው ግን ታርሷል ገና ቡቃያ አልወጣም እንደዚህ እንትን አላለምና ከላይ ድምጽ ነው የምሰማው እግዚአብሔር ነው የሚያወራው ጉልበቱ ዝሏል ደክሟል እና ከእግዚአብሔር ጋር የሚነጋገረው ነገር አለ ፓስተር ከዛ ጌታን እንዲያለና ነገረኝ ጉልበቱ ይታደስ እዩልሽ ይሄ ሁሉ እርሻ ትልቅ ነው ምንም ነገር አልተሰራም አጠገቡ ግን ሰው የለም አለኝ እግዚአብሔር ሆይ እንዴ ጌታ ሆይ ይሄ ሁሉ ህዝብ አለው አይደለም ወይስ ብዬ ስለው አይ አይደለም እንደገና እንደ አዲስ እማድሳቸዋለሁ ጉልበታቸው ደክሟል ስለዚህ አለመልመውና አድሰዋለሁ አለኝ ጌታ የዚህን ጉባኤ አገልጋዮቹ ሁሉ ጉልበታቸው እንደ ብረት ነሐስ እንዲህ ጉልበታቸው ላይ ሲገጠም አየሁኝ ምን ነው ጌታ ሆይ እንደዚህ ያደረከው ምንድነው ብዬ ስለው አገልጋዮቼም አለኝ ጉልበታቸው ዝሏል አለኝ እንዲሁ ነው እንደዛ የሚወዛወዙ አቅም አጥተዋልና ኃይል ከኔ ዘንድ ይመጣል ይለኝና ሰባት ኮከብ ከላይ ከሰማይ ይወጣና እያንዳንዱ ጉልበት ላይ ይታደሳል እንደዚህ ጉልበታቸው ላይ ነሐስ ይገጠማል እና በጣም ብርቱ ይሆናሉ ማንም ሊቋቋማቸው ይሄ በአየር ላይ ሁሉ እየሄዱ ሲያገለግሉ አየሁኝና እግዚአብሔር ደግሞ ነቀፋን ልክ እንደዚህ አድርገው በሁለት ቦታ ላይ እንዲህ ከዚህ እንጨት አድርገው እንዲህ ሊከፍሉ ሲል አይ ነበርና ጌታ ምንድነው ብዬ ስለው እየውልሽ አለኝ በሱ ላይ የሚነሱት አለኝ ከእንጀራዬ ከእጄ የበላ ተረከዙን አነሳብኝ ስለዚህ ከእጄ የበሉት ናቸው ልጄ ላይ የሚነሱት እኔም ተነስቻለሁ እዋጋለታለሁ እና በላይ በከፍታ ላይ ሆነ ነው ማየው ሌላ ጫማ ተገጥሞልህ ነው ማየው እና ከሌሊቱ 8 ሰዓት ነው እግዚአብሔር ያሳየኝ ከደብረ ዘይት ነው ሳምንት ነበረ ጌታ ሂጅ ያለኝ ግን ደከመኝ ብዬ ጌታን አስፈቀድኩትና ያው ለዛሬ ነው የመጣሁት ዘመናችሁ ይባረክ አመሰግናለሁ ጌታ ክብር ለጌታ ይሁን ከጄደብሊው ጸሎት ህብረት የህብረቱ ሊደር ነኝና ብዙ ጊዜ ጌታ ያሳየኝ ነገር የሚያሳየኝ ነገር አለ ነገር ግን ከትላንትናው አዳር ፕሮግራም ላይ ጸሎት ህብረት አብረን እየጸለይን ሳለ ካሳየኝ ነገር ብናገር ይሻላል ብዙ ጊዜ ቢያሳየኝ ማለት ነው ክብር ለጌታ ይሁን ኢየሱስ ጌታ እና እየጸለይን ሳለ ጸሎት ህብረቶች አብረን አዳር ፕሮግራም ጥሩ ጊዜ ጌታ እየሰጠን ነበር በጌታ ፊት እየጸለይን ነበር ስለዚህ በዛን ቦታ ላይ ጌታ አራት ነገር አሳየኝ አንደኛው ምናልባት ብዙዎቻችሁ የሊማሊሞ ተራራ ታውቁ እንደሆነ የሊማሊሞ ተራራ በኢትዮጵያ ውስጥ ትልቁ ተራራ በዛ ትልቁ ተራራ በጣም የመጨረሻው ትልቁ ተራራ ነውና ያንን ሰንሰለታማ እንግዲህ እዛ ተራራው ትልቁ ተራራ እያየሁት ነበርና ያ ትልቁ ተራራ ቀድሞ መንገድ አልነበረው ነገር ግን የማየው ግሬደር ነው የሚመስለው ነገር ግን እሳት ነው እና እያረሰ ነው የሚሄደው እያረሰ መንገድ እያወጣ እንደዚህ እያረገ መንገድ እያወጣ መንገድ ወደ ጫፍ ደርሷል እና እሳት ነው ግሬደሩ ክለር ማለት ወይ ቅርጹ ግሬደር ነው የሚመስለው ነገር ግን እሳት ያን ድምጽ ሰማሉ የሚንጓጓድ የመንገድ ሲያወጣ የግሬደር ድምጽ ሰማሉና መንገድ እያወጣ ወደ ከፍታ ይወጣል እና ጫፍ ደርሶ እያየሁት ነበር ምን ጌታ ሆይ ምንድነው ያልኩ ሳለ ለዚች ቤተ ክርስቲያን ለባላራዩ እግዚአብሔር ትልቅ ከፍታ እግዚአብሔር እየሰጠ ከፍታ እያደረገ እንዳለ እንደገና ደግሞ ለዚች ቤተ ክርስቲያን አዲስ መንገድ አዲስ ከፍታ አዲስ መንገድ ያወጣ ይያለን መንፈስ ቅዱስ ያብራራ ይነበረ ክብር ለጌታ ይሁን ኢየሱስ ጌታ ሌላ ሁለተኛው ደግሞ በቤተ ክርስቲያን አደራሽ ላይ ትልቅ ይሄ ምናልባት ሻማ የሚሰሩ ሰዎች ታውቁ ይሆናልና ሻማ የሚሰሩት ነጭ ገመድ ወይ ነጭ ክር ይዘረጋና ከዘኛው ጫፍ ወደዚህ ቺካል ይደረጋል በዛ ቺካል ላይ ያንን ነጭ ክሩን ይዘረጉታል
ምንድነው ጌታው ይያልኩሳለው ለባላራዩ ለቤት ለዚህ ለጄ ደብሊው ቤተክርስቲያኑ አዲስ መስመር አዲስ አጣጫ አዲስ መስመር ጌታ መንፈስ ቅዱስ ይያወጣ እንዳለ ጌታ ተናገረ። ክብር ለኢየሱስ ይሁን። ሶስተኛው ደግሞ ምንድነው በጣም ብዙ ቁልፎችን ያያዩት ነበር። በጣም ብዙ ቁልፎች ከነ ቁልፍ ማያዣ ያያዩት ነበር። አዋሪያውም ደግሞ ያንን ቁልፍ ማያዣ ከነ ቁልፉን ከነ ማያዣው ለህዝቡ ያደለ ለጸሎት ህብረትም ያደለ ያያዩት ነበር። ክብር ለጌታ ይሁን። ጌታ ደግሞ አዲስ ያደረገ በአዲስ ቁልፍ በአዲስ ማያዣ በአዲስ ነገር ጌታ ሊያደርግ የት እንደተነሳ መንፈስ ቅዱስ ያተናገረ ነበር። ክብር ለጌታ ይሁን። ኢየሱስ ጌታ ነው። አራተኛ ደግሞ መጨረሻ ምናር ጌታ ሲያሳየ ነበረው በቤተ ክርስቲያን በዚህ አራ ላይ ሰፌት የሚመስል የሰፌት ቅርጽ ታውቁታላችሁ ይሄ አንጻል እና በዛ ሰፌት ላይ ሰፌቱ ቅርጽ ይመስላል እንጂ ግን ሰማይ ነው የሚመስለው። በዛ ሰፌት ላይ ደግሞ የተለያየ ከለር ኮኮብ ያየሁት ነበር። ኮኮብ እና የተለያየ ከለር ምንድነው ጌታ ይስል ለባላራዩ ለጄደብሊው ለቅዱሳን በሙሉ አዲስ ጸጋ ስጦታ አዲስ መገለጥ አዲስ የተለያየ ነገር አዲስ ነገር ከዚህ በፊት ታስቦ የማይታወቅ በአዲስ መጻጋ እግዚአብሔር ህዝቡን ሊገልጥ እንዳለ ያያዩት ነበርና ክብሩን ጌታ ይወሳል። ኢየሱስ ጌታ። እግዚአብሔር አምላካችን ስሙ ይባረክ። እኔ ስሜ ነብይ አለ ይባላለሁ። እዚህ ከመጣ በኋላ 2014 አዲሱ አመት ከገባ በኋላ ያየሁት ነው። ከዛ በፊት በየትኛው ፕሮግራም ላይ በመጸልይበት በማገለግልበት ጊዜ የእግዚአብሔርን ሰው አፖስትል እስራኤልን ሳላይ አላልፍም። ክብር ለጌታ ይሁን። ስለዚህ ነው እስከዛሬ ድረስ ምንም ቢሆን እግዚአብሔር ከሱ ጋር አለ ብዬ አመኜ የተቀበል ለነ ልዩ ነቢይ ስለሆነ ቅርብ ጊዜ ያየሁን እነግራለሁ። ከአራት ቀን በፊት ነው እሱ ብቻው መኪና እየነዳ ይመጣል። በዚህ ወደ ጎፈ ወደ ቸርቹ ጋር እየመጣ ያለ በአከባቢው ጠቅላላ የነበረው ኢብድ ሁሉ ተሰብስቦ ከዚህ ከተማ አንተ ካልወጣ መኖር አልችልም ብለው ድንጋይ ይዘው ይሮጣሉ። ዛሬ አፖስትልን ሊመታ ነው እንደዚህ ሁሉ የተሰበሰቡት ለምንድን ነው የሚከተሉ ሲል እሱ መኪናውን እየነዳ ሲሄድ እኔም ከኋላ ከኋላቸው ምከትል ነበረና እዚህ ጋር ዘውሮ አቆመና ወረደ። አንድ ጠቅላላ ተሰብስቦ የሚመጡት ጠቅላላ ሁሉ ተንበረከኩና እኛ አልቻለም ብሎ እጅ ሰጡ። ክብር ለጌታ ይሁን። ለጌታ ክብር ነው ማወራው። ፈርቼ ነበርኩ ደንግጬ እንደዚህ ሳይ ይህ ሁሉ ልመታ ነው እንደ ስል ቆሙና ከእንግዲህ በኋላ ከአንተ ጋር ያለውን እኛ አንችልም፣ ከአንተ ጋር በጣም ትልቅ ኃይል አለ ስል ተነስቶ ሁላችሁም ተነሱና እኔ ለእናንተ እጸልያለሁ ብሎ እጁን ዘርግቶ ስጸል አይቻለሁ። ክብር ለጌታ ይሁን። ከዚህ በዘለለ ብዙ አይቼም አላውቅ። አሁን የራሱ እዚህ ገብቼ ከጸሎት ህብረት ጋር ገብቼ ስጸልኝ አዲስ ትላንትና የለበሰውን ሱፍ ነበረ የለበሰው። ቀስተ ደመና በሱ ላይ ስመጣ ልብሱ ጠቅላላ ሁሉ ሲቀየር አይቻለሁ። እግዚአብሔር እንዲህ የሚል ድምፅ ነው የሰጠው፣ ከዚህ በኋላ በማይለመድ በአዲስ ክብር አነሳለሁ፣ በአዲስ ክብር አቆማለሁ፣ እኔ ከእሱ ጋር ይሆናለሁ፣ በእሱ ፊት የሚቋቋም የትኛውም ኃይል የለም ስል ከእግዚአብሔር የመጣውን ድምፅ ሰምቻለሁ። እግዚአብሔር ክብሩን ይውሰድ። እግዚአብሔር አምላክ በቀባው በሐዋርያው ጋር እግዚአብሔር አለ። ክብር ለጌታ ይሁን። ስለ ጌታ ክብር አምጡት። እችን መጽሐፍ ቅዱስ ኤርምያስ መጽሐፍ ምዕራፍ 20 ቁጥር 15 ላይ ያለውን ቃል 11 ላይ ያለውን ቃል አነብና ለእግዚአብሔር በጣም እግዚአብሔር አምላክ ከቀቡት ጋር እግዚአብሔር እንዳለ እንድታውቁ ዘንድ ከኤርምያስ ጋር እግዚአብሔር እንዳለ ጠላቶች እንዴት እንደሆኑ የእግዚአብሔር ቃል ስለምናገር ይህንን ስፍራ አነባለሁ። በጌታ በኢየሱስ ክርስቶስም አነባለሁ። እግዚአብሔር ግን እንደ ኃይለኛና እንደ ጨካኝ ከእኔ ጋር ነው።
ስለዚህ አሳዳጆች ይሰናከላሉ አያሸንፉም አይከናውናላችሁ በጽኑ እፍረት ያፍራሉ ለዘላለም በማይረሳ ጉስቁልና ይጎሳቁላሉ ክብር ለጌታ ይሁን ይህንን የተናገረው ኤርምያስ ነው እግዚአብሔር በኃይለኛ እንደ ጨካኝ እግዚአብሔር በቀባው በሐዋርያው እስራኤል ዳንሳ ጋር እግዚአብሔር አለ ለጌታ ክብር አምጡት አንዱ በሚስተር ደራሰ ነው መናገረው አንደኛው ደግሞ ትልቅ ህንጻ ተሰርቶ ትልቅ ህንጻ ላይ ህንጻው በቃ ሲንገዳገድ ሊወድቅ ሲል ከዛ ደነገጥኩኝና ነቀም ከንቅልፌ ጌታን ስጠይቀው እንደማይፈርስ ጌታ ጣልቃ እንደገባ ሰውም ሰይጣንም ጣላተም ያወራው እንደማይሆን ጌታ ተናገረኝ ሊፈርስ አይደለም ኢየሱስ ጌታ ነው እንግዲህ ጌታ መንፈስ ቅዱስ ይመስከራል ማለት ያየው ተከክለኛ የሆነ ነገር ነው እናገረውና ጌታ ኢየሱስ ይባረክ ሌላ ደግሞ ላንተ ሌተስት ቁልፍ ሰጠህ በጣም ለየት ያለ ረዘም ያለ የመኪና ትልቅ ቁልፍ ሰጠህ ደነገጥኩኝ እንዴ ይሄ እንዴት ጌታ አድርጌ እንዴት አድርጌ ነው ለሱ ምሰጠው ብዬ በጣም ጥያቄ ፈጠረብኝ እና በጸጋህ ላይ በጣም ጸልየው ጸሎት ነበረኝ ዛሬ አይደለም ከአመት ከመናምን ጀምሮ ያንን ደግሞ በምን ምክንያት አንድ ጸልይ ያደረገኝ ብዙ ነገር ይወራል በሚዲያም ብዙ ነገር ይወራል እኔም ባለሁበትም በዙሪያችን ብዙ ነገር ይወራል እና ያንን የሚያስደነግጥ ልዩ ጸጋ እንዲገለጥ ልዩ ኃይል እንዲገለጥ ልዩ ጸሎት ልዩ የሆነ አገልግሎት እንድታገለግል እና የመጣው ጉባኤ ያንዳንዱ ተነብቶ እንዲወጣ እስቲ ለጌታ ክብር ስጡልኝ በእናታችሁ በሕያው ጌታ ፊት ነው የምነግራችሁ የእውነት በአይኔ እያየሁ ስለሆነ በጣም ተደስቻለሁ አሁን ደግሞ ይሄ አሁን መስከረም ከገባ ነው ደግሞ ይሄንን ነገር ያየሁትና ቁልፉ በጣም ጥያቄ ነበር የፈጠረብኝ በእውነት ነው የምነግራችሁ ግን ልዩ የሆነ የአገልግሎት በአገልግሎቱ ላይ ልዩ የሆነ ጸጋ እንደሆነ ልዩ የሆነ ክብር እንደሆነ ልዩ የሆነ ስልጣን እንደሆነ ልዩ የሆነ ኃይል እንደሆነ ጌታ አብራራልኝ ጌታ ይባረክ ሌላው ደግሞ ማታ ነው ያየሁት ለሊት ማታ ጸልዬ ለሊት ተኛሁኝ ለአንድ ሰዓት ከምናምን በቃ ትንሽ አረፈል በልቤት ስተኛ የሚያስደነግጠኝ ነገር ነው ያየሁትና ድንገት ነው በቃ ድንገት ደረጃ ላይ ወጣና ዘይት እኔ ላይ ስታፈስብኝ አየሁኝ እና ደነገጥኩኝና በቃ ተነስቼ ይሁን እንዳበደ ሰው ሆንኩኝ ማለት ነው ከእንቅልፌ ተነስቼ ይሄ ነው የመጨረሻ ያየው ጌታና መስግኖልኝ ስሜ ነብይ አለማየሁ ይባላል ራእዩን ያየሁት መስከረም 13 ነው አንድ ጊዜ ከዛ በፊት በራእይ ማተ የሆነ ነገር ያው በሚስጥር ሐዋርያው አወራኝ ከዛ ይሄን ራእይ ካየሁ በኋላ የሆነ ነገሮችን በቸርቹ ሳይ አልተመቸኝም ነበርና አሙስ ለሊቱን ሙሉ በስልክ ካንድ ጊዜ ጋር ጸለይ ከዛ በኋላ ብቻ የጸለይኩ ያለ ለሊቱ 11 ሰዓት አካባቢ ሐዋርያው ትልቅ ባህር ላይ ስራመድ አየው ብዙ ሀያ ሜቢ ሀያንና በግሎን እናንተ ጸልያችሁ ትደርሱበታላችሁ ብዬ አምናለሁ እኔ ባልተረጉም ማለት ነው ብዙ ሀያና ብዙ በግሎ ባህር ውስጥ ይራመዳል ይንቆራጨቃል ባህሩ ሀያዎቹን በግሎቹን እስኪ አንገቱ ይይዛል ሐዋርያው የሆነ ሽሮ ሜዳ የዝን ቀለም ያለ ቀለም ያለ አምባሳደር ልክ የነቢ ተስፉን አይነት አምባሳደር ለብሶ በባህር ውስጥ አለ ከሐዋርያው በፊት ትልቅ ከጉማሬ በላይ መገመት የማይቻል አዞ አለ እኔ በስተግራ ላይ የሆነ ተራራ ከፍ ያለ ቦታ ላይ ቆም ያለውና ሐዋርያው ከአዞ
ኋላ አዞ እንዲህ ጅራቱን ይያለ እነዛ በቅሎና ሃያ ዋው ውስጥ ዝም ብሎ ይንጨባረቃል። ዋው ትልቅ ባህር ነው። ከዛ አይኔ ደነከጥኩና ዳዲ ወይ እዚህ ውስጥ ምን ያረክ ነው ስል ለተወሰነና ዲጎነን ካዲያ ያመአለና እቺን ብቻ በኋላ ተኛ ተናገረኝ። ከዛ በግራ ሲወጣ ያን ሰው መናገር አልፈልግም ያው በግሉ ሊወራ ይችላል። ያ ሰው አብሮ ካባሪያ ጎን ነበረና ካባሪው ከውሃው ሲወጣ አምባሳደሩን አንድ ከባህር ውስጥ ነው እንግዲህ የወጣ ባህር ውስጥ ከአንገት ይደርሳል። በዛ ባህር ውስጥ ያዋሪው አምባሳደሩን አንድም ውሃ አናካም። ከወጣ በኋላ ሐዋሪው ከፊት ተሰወረ። ከዛ በኋላ አዞ ውሃ ውስጥ እየተንጓለለ ይሄዳል። በዛ ውስጥ አንድ በቅሎ ከፊት ለፊት እግርም ይራገጣል፣ በኋላ እግርም ይራገጣል። በውሃ ውስጥ ያሉ አህያዎቹን በቅሎቹን እንዳለ ይራገጣል። በዛ ትልቁን በቅሎ አዞ ልክ ቀኝ እግሩ ይሄን ታፋ ግጥም አድርጎ ነክሶ ጎትቷ ማጥቶ እግሩ ስር ሲያስገባ ወይኔ በቅሎ ተበላሴ። ህፃን ልጅ ለካ ከፊቴ ቁሟል። ያን ህፃን አንስቼ አንገቴ ላይ አድርጌ ሩጫ ጀመር። ታላቅ ጭቃ ነበረ፣ ታላቅ ጫካ ነበረ። ያን ጫካ እየሮጥኩ ለካ ህፃኑ አንገቴ ላይ ከበደና ወደ ጀርባ ዙሬ እኔ እየሮጥኩ የሆነ ነገር ቢደርስ እንዳትወድቅ በደንብ ያዘኝ ስሎ በእግሩ እንዲግጥም አድርጎ ያዘኝ፣ በእጁ አንገቴን አንቆ እንዲግጥም አድርጎ ያዘኝ። እየሮጥኩ በጣም ብዙ አገር ሄድኩ። ሲሄድ እኔ የተወለድኩበት አገር ደረሱ። ሲደርስ በቆሎ እሸት አፍርቶ ገና ሊበላ የደረሰን በቆሎ መሀል መንገድ ዳገት ነው ሄዶ የርኩ ያለ ይሄ ህፃኑ ከዚህ በቆሎ ሲበር እናስተኛ አለ። ሰብሬ ልጬው ይዤ ሄድኩት። ይዤ ሄጄ እናተ ቤት ደረስኩ። እናተ ቤት ስደርስ በቃ በስተግራ በኩል ብዙ በቆሎ የሚያርሙ ሰዎቹ ያው በአገረኛ ደቦ ይባላል። ያ ደቦ ላይ የተሰበሰበ ህዝብን ለካ ሐዋርያው እዛ ቦታ ቆሞ እየመገበ ነው። ያን እየመገበ እሱ ጋር ደርሴ ሳላወራ አጋጣሚ የሆነ ነገር ነካና ደንግጬ ተነሳው። ሐዋርያው እየፈለጋችሁ በተለይ አገልጋዮች በጌታ ፍቅር እኔ ከእናንተ በታች ታናሽ ብላቴና ነኝ። ሐዋርያውን አትልመዱ። ሐዋርያን በመልመድ የሚጎዳ ሰው እንዳለ ነው ጌታ አረጋግጦ ያወራኝ። ሁለተኛ ሐዋርያውን ላስጨንቅ ያሉ አራት ሰዎች በዚህ ቸርች ውስጥ አላችሁ። ጌታ እጅ ተነስቶ አይቻለሁ። ያው በእግዚአብሔር ፊት ቆሞ እዚህ ቦታ ላይ መዋሸት በጣም ይከብዳል። ሐዋርያውን በጣም ሚጥ አስይዞ ያስጨንቃችሁ ያላችሁ አራት ሰዎች አላችሁ። ሐዋርያውን ልቀቁ ይላል እግዚአብሔር አምላክ። እኔ ስለ ባሪያዬ እበቀላለሁ፣ በበቀል እነሳለሁ ብሎ እግዚአብሔር ሲያወራ አይቻለሁ። ከዚህ የተረፈ ሲሰወር ለምን ተሰወረ ከእኔ ፊት ላይ ብዬ ጌታን ስጠይቅ ልጄን ከዚህ ዓለም ከሚፈልጉት ፊት በኃይል ይሰውራለሁ፣ በአሕዛብና በአማኝ ፊት ላይ ላከብዶ ታላቅና ኃይለኛ ጊዜ ደርሷል። ለዚህ ምልክት ይሆን ዘንድ አንደኛ ዜና ምዕራፍ 29 ቁጥር 25 ላይ ያለውን ቃል ጭምር ጌታ ስለ ሐዋርያው አውርቶኛል። ከዚህ ሌላ ብዙዎች አሉ፣ ግን ይህም ብቻ የሰማሁትን እናገራለሁ። ጌታ ስሙ ይባረክ። ኢየሱስ ጌታ፣ ኢየሱስ ክርስቶስ ለዘላለም ጌታ ነው። እግዚአብሔር ተዋጊ ስሙም እግዚአብሔር ነው። እግዚአብሔር ማታ ነው እኔ ለአባቢ የሚያሳየኝ። አባቢን እኔ ጠቀረብ ብዬ ለመናገር እፈራለሁ። ጌታ ተንሻለኝ፣ ስተኛ ቀሰቀሰኝ እግዚአብሔር መንፈስ። ልጄ ሆይ ልጄ ብዙ ደክሞሃል፣ አሁን ግን ብዙ የሚጎበኝበት ሰዓት ነው። ልጄን ብዙ የሚባርክበት ሰዓት ነው አለ። አሜን ብዬ ተቀበልኩኝ። አሁን በእሳት ነው አባቢን በእሳት ስቀባ ነው ያየሁት። እግዚአብሔር ሆይ እኔ አመሰግናለሁ። እኔ በማልችለው ልጅ ላይ ይሄን ተናገርኩ ብዬ ዝም ስል ንቂ ንቂ ልጅ አሳይሻለሁ። የልጄን ጨዋ ስለሰማው የአሁኑ የሚመረጠው ጠቅላይ ሚኒስትር በልጄ በሐዋርያው እስራኤል ደንሳ ባይ ምክንያት በሰላም ይመረጣል፣ በሰላም ይሾማል። አይዞሽ ልጄ አትፍሪ፣ ዛሬ የምታየውን ግብፃውያን ለዘላለም አታይ አለኝ እግዚአብሔር። ሃሌሉያ።
የለበሰው በጣም በፍጥነት ይሮጣል። በጣም በፍጥነት ይሮጠ አንድ ጅመቶ ወደ ኋላ ይጎትተዋልና ለምንድን ነው የምትጎትተው? ቆይ ለምንድን ነው የምትጎትተው? እሱ እኮ እየሮጠ ነው እለዋለሁ። ከዛ ለምንድን ነው የሚጎትትህ ስለው ምን አውቃለሁ ይጎትተኛል አለ። አይጎትትም ከዚህ በኋላ አንተ ሩጥ እያል ያ ጠላት ሰው ወደ ኋላ አልፎ እሱ ሲያልፋየው አሜን ያድናል። አዲስ ቅባት በዚህ ቤተ ክርስቲያን ላይ ይፈሳል። አዲስ ነገር በዚህ ቤተ ክርስቲያን ላይ ይፈሳል። አዲስ ነገር ይሆንላችኋል። አዲስ ቅባት ወደ እናንተ መጥቷል። ኢየሱስ ያድናል። እዚህ ለሚያገለግሉ በጽድቅና በእውነት ለሚያገለግሉ አለኝ እግዚአብሔር አዲስ ቅባት ይዤ መጥቻለሁ። ሌላው በሐዋርያው የሚገለገሉ በጣም ብዙ ህዝቦች፣ ባለስልጣናት ከዚህ በፊት ወደዚህ ያልመጡ በቅርብ ቀን ይመጣሉ። ጌታ ያለኝን ነው። አሜን። በግል የሚፈልጉ ባለስልጣኖችን አያለሁ። በግል እየፈለጉ ና እስቲ አገልግለን፣ ና ሐዋርያው አገልግለን፣ እኛ እኮ እንፈልጋለን፣ ጸጋህን እኮ እንደግፋለን፣ የወሬውን ተውና ና አገልግለን የሚሉትን ሰዎች ያለው አሜን። የውጭ ሀገር በር ተከብቶልሃል። በቅርብ ድባ ሄደ መጣ፣ አሜሪካ ትሄዳለህ፣ ዓለምን ሁሉ ትዞራለህ አለ ጌታ ያለኝን ነው ምለው። ዓለማት በሙሉ ትዞራለህ። እግዚአብሔር በቅርብ ቀን ይሄንን ያደርጋል። አሜን። በአንተ የተቀቡ ልጆች ከአንተ በላይ በጣም ይነሳሉ። ለምን ሰባት እጥፍ ስምንት እጥፍ እያልክ አይደለ? በኃይል እንዲነሱ ነው የምትፈልገው። እግዚአብሔርም ትውልድን አስነሳልኝ ብለዋል። እግዚአብሔር ትውልድን በዚህ ቤተ ክርስቲያን ያስነሳል። አሜን። የጌታ ስም እየተባረከ ይሁን። በጣም ደስ የሚል ነገር አይቻለሁና ከዛ መካከል ብዙ ነገር አይቻለሁ። ከብዙ ፍሬ የሆነ ነገር መናገር ፈልጋለሁ። ማታ ያየው ነገር መናገር፣ ከዛ በኋላ መስከረም ሶስት ጀምሮ ወደዚህ ያየው ነገር እነግራለሁ። ከዛ ደግሞ ማታ ያየው ነገር እነግራለሁ። ጌታ ስሙ ይባረክ። ስሜ ነቢይ መለሰ ይባላል። የጸሎት አገልጋይ ነኝና ከዚህ በፊት ያየው ነገር ሐዋርያው እዚህ ተቀምጦ ነበረ። እኔ ከሐዋርያው በኋላ በኩል ተቀምጫለሁ። በዚህ በኩል ያለው መዓት ህዝብ ነበረ፣ ተኝቷል። እዚህ ያለው ህዝብ ተኝቷል። ሐዋርያው እዚህ ተቀምጦ ነበረ። ከሐዋርያው በዚህ በኩል ተቀምጬ ነበርኩትና ሐዋርያው እንደዚህ ፎታው እንደዚህ ያደረገ እንደዚህ ያደረገ የተቀመጠ ነበር። ማይኩ እንደዚህ ያደረገ የተቀመጠ ነበርና ለካ ህዝቡ ሐዋርያውን አላየ። ተቀምጦ ያለው ተነስቶ እኔን ይዞ እንደዚህ ተነሳና እኔ መቼ ለሱ ተናገርኩ አባቴ አልኩት። ያው ህዝቡ ተኝቶ ነበር። አባቴ ከዛ ከተነሳ በኋላ እንደዚህ እኔን እንደዚህ እጅ ያዘና እንደዚህ ተነስቶ የተኛ ህዝቡን አየ። ለካ እኔ ዝም ብለ እየታገልኩ ዝም ብለ እየጸለኩ ነበርኩት። ለህዝብ መነቃቂያ ያወራው ነበርኩት። ሁሉ ጊዜ የሚጸለው ጸሎትና ፍሬ አይገናኝም ብሎ ሐዋርያው በጣም ያዘነ አየው። ከዛ ይህን ካየው በኋላ በሌላኛው ደግሞ ምንድን ነው ካላችሁ፣ አንድ ጊዜ በዘኛው በራብ ብዙ ህዝብ ወደዚህ የገባ ነበር። በዘኛው ደግሞ በራብ አንድ ተሳቢ መኪና እሸት በቆሎ ይዞ የገባ ነበር። ሐዋርያው እንደዚህ ያለ ነበር፣ እዚህ የተቀመጠው ህዝብን ተነሷልና ሁለት ሁለት እሸቱን ውሰዱ አለ። ሁለት ሁለት ውሰዱ ያሉት አንዳንድ ውሰዱ፣ የሌሉት ሁለት ሁለት ውሰዱ እያለ እየተናገረ ነበር። እዚህ ያሉት ሰዎች ሁለት ሁለት፣ የሌሉት ሁለት ይውሰዳሉ ወስዳሉ፣ ደግሞ ያሉት አንዳንድ ውሰዱ ይላል። ያሉትና የሌሉት ምንድን ነው ጌታ ስጠይቅ፣ ጌታ እንደዚህ ይላል፣ ጸጋ ሙሉ ያሉት አሉ፣ ጎደሎ ያሉት አሉ። ይሄ እሸቱ ሁለትና አንድ የሆነው ጌታ ወይም ምንድን ነው ልዩ ሰጠ ተናገረ ጌታ ስጠይቅ ሁለት የወሰዱት ምንም መለሉት ይላል። ደግሞ አንድ የወሰዱት ያሉት ላይ ሊጨምር እየወሰዱት ይላል። ጌታ እንደዚህ ከተናገረ በኋላ ደግሞ አንድ ህፃን ልጅ በጣም የሚያምር ልጅ ሐዋርያው አምጥቶ ለእኔ ስጠና እንደዚህ ይላል ልጅ ያለ ከዛሬ ጀምሬ አትሰውር እያለ ለእኔ እየተናገረ ነበር። ኢየሱስ ክርስቶስ ያድናል። ምን ማለት ፈልጋለሁ ካላችሁ እዚህ ቤት ላይ የእግዚአብሔር መንፈስም አለ፣ ሌላ መንፈስ እንዳለ ያስቀመጠው አደራ ያለው ጌታ ያስቀመጠው ነገር የምሰሩት የእግዚአብሔር አደራ የሚብሉት እንዳለ ጌታ ተናገረ። የሰማው ድምፅ ይሄ ነው።